አንድ ሂቴ አገልግለን ስንመለስ ትራንስፖርት አጣን። ይሁድ የዘመርንበትን ጉርዳችንን አውጥተን ሽጠን ይጣ ዘውነ የገባንበት የሆነ የጀግንነት መንፈስ ነው እግዚአብሔር ስላስቀመጠኝ። እግዚአብሔር እንዴት እንዳሳለፈኝ ራሴ ራሱ አንዳንድ ጊዜ ይታዘባለሁና ብዙ እግዚአብሔር ለኔ ያዘጋጀው ነገሮችን ሚስ አርጌዋለሁ። ሚስ ያረግኩበት መነሻዬ ትዳሬ ነው ብዬ ያስኩት ሰው ማገልገል፣ መውጣት፣ መዘመር፣ እግዚአብሔርን ክብር ማወጅ፣ መናገር በጣም ክፍተት ነበር። ሞገተባካነ ፈታዳሳ አሳይ ከርሽን ላገይትሽን ሾሮይ ሞትሽን ጠላየውንሽን ካቶሳወቀ ሻቻዳሳ ትልልቅ እግዚአብሔር ሀሳቦች የከለከለ አቤት የሱሳ ታኔና ወሳይሲ ታኔና ኮያይሲ ታነፈንጌ አቆታይስ ታኔና ወሳይሲ ታኔና ኮያይሲ ታነፈን። ሰላም ቅዱሳን ባለም ክፍል ያላችሁ የጌታ ጸጋ ሰላም ይብዛላችሁ። ይህ ደማቅ የውት አገልግሎት ነው። ዛሬ ደግሞ እጅግ በጣም የምንወዳት የምናከብራት በኢትዮጵያ ላይ በደቡብ ኢትዮጵያ ላይ በዝማሬ አገልግሎቷ የምናውቃት እጅግ የተወደደች ዘማሪት ርብቃ ሳሙኤል ዛሬ በደማቅ የውት አገልግሎት እንግዳ ሆና በዚህ ትገኛለች። ያው ርብቃ እጅግ ብዙ ሰዎች ያውቋታል በዝማሬዎቿ ብዙዎቻችን ተባርከናል። ስለዚህ ዛሬ ደግሞ ከኔ ጋር ትገኛለች። ርብቃን ወደዚህ ጠርቻለሁ። ርብቃ ወደዚህ ስቱዲዮ ስለመጣሽ፣ ጥሬን አክብረሽ ወደ ስቱዲዮ ስለመጣሽ እጅግ በጣም ደስ ብሎኛል። ብዙ ቅዱሳን የት ሄደች ወይስ ጠፋች እያሉኝ መልእክት በሚያቀርቡልኝ ሰዓት እቺን እግዚአብሔር ሴት ማግኘት አለብኝ ብዬ ደውዬልሽ ነበር። አንቺም ያው ጥሬን አክብረሽ ስቱዲዮ በመጣትሽ በጣም ደስ ብሎኛል። እስቲ ራስሽን እንድታስተዋውቂ አንዳንድ ነገር እንድታወሪ ድሉን ሰጥሻለሁ። አመሰግናለሁ። ስሜ ርብቃ ሳሙኤል ይባላል። እግዚአብሔር ረድቶን ዛሬ በዚህ ቀን የእግዚአብሔር ሰው ዘላለም ጋር እግዚአብሔርን ሀሳብ የእግዚአብሔርን ታላላቅ ታምራቶችን እንድናወራ ይህንን ቀን እድል አድርጎ የሰጠህ ትልቁ እግዚአብሔር እያመሰገንኩ ይህንን እድልን ስለሰጠህን የእግዚአብሔርን ሀሳብን ለትውልድ ለሕዝብ እንዳስተላልፍ ያሳለፍኩትን መንገዶችን እንድናገር በእውነት እንደ ትልቅ ሰው አድርገህ ስለጋበዝክ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልህ። በጣም እኔም ደስ ብሎኛል። እግዚአብሔር አምላክ የተባረከ ይሁን። ርብቃ ሳሙኤል ያው እግዚአብሔር በብዙ የረዳሽ ትልቅ የእግዚአብሔር ሴት ነሽ። ስለዚህ እስቲ ትውልድሽን አገልግሎት የጀመርሽበትን ዘመን እና ወደ ጌታ የመጣሽበትን ዘመን በጥቂቱ ብታወሪ ደስ ይለኛል። በጣም አመሰግናለሁ። እኔ እግዚአብሔር ረድቶኝ አገልግሎትን የጀመርኩት በ1989 ማለቂያ 90 አካባቢ ነው የጀመርኩት። ወዲያውኑ አገልግሎትን እንደጀመርኩ ብዙ መዝሙሮችን ሳልጽፍ የነ መንፈሳዊ አባቴ ጳውሎስ ካባቶን መዝሙር፣ የነ ወርቁ ባሬዶን መዝሙር፣ ከዛ በፊት የነበሩ እነ ደስታ ብራኑ ብራሞ እነ ሌሎችን መዝሙር እየዘመርኩ ነው ወደ መዝሙር መጻፍ መድረክ ላይ መታየትን የጀመርኩት እና ብዙ መዝሙሮች ሳይኖሩ ነው ካሴትን ማውጣት 2002 ላይ ነው በ1992 ላይ የመጀመሪያ ቱመገለት ዮባ የሚለውን መዝሙር የጀመርኩት። የዛን ጊዜ የ8ኛ ክፍል ተማሪ ነበርኩ።
ያደኩት እዛ ቦሮዳ የምትባል ትንሽ ከተማ ውስጥ ነው ያደኩት። እዛ ሃይ ስኩል ላይ እየተማርኩ ነው ካሴትን ያወጣሁት። ከዛ ጊዜ ጀምሮ እስካሁን ድረስ እግዚአብሔርን አገለግላለሁ። አነሳሳይ እንደዚህ ይመስላል። ዋው እጅግ በጣም ደስ ይላል። እስቲ ለመጀመሪያ ጊዜ የጻፍሽን ዝማሬ ታስታውሻለሽ? መዝሙሮችን ቅድም እንዳልኩት መዝሙሮችን ከመጻፍ ወይ የመዝሙር ዜማ ወደ እኔ ከመምጣት በፊት የነ ጳውሎስ የነ ወርቁን የነ ብዙ መንፈሳዊ አባቶች ለኔ አሉልኝ የነሱን ዜማ በመከተል ነው መዝሙሮችን የራሴን መዝሙሮችን መጻፍ ጀመርኩት። ቁጥር 1 ላይ ዶጊከ ታ የሚለው መዝሙሮችን ከመጻፍ በፊት ቱመጋላቲዩባ የሚለው ብሮ ኦራታባ የሚለው እንደገናም ደግሞ ጦንሰና የሚለው መዝሙሮችን ያኔ ነው እግዚአብሔር ሰጠኝ። አራት መዝሙሮችን ነው መጀመሪያ እግዚአብሔር ሰጠኝ። በመንፈሳዊ አገልግሎቴ ላይ በጣም ጎኔ ላይ ቆመው ካሴቴንም እንዲሰራ ከዛ ከገጠር እንዲወጣ ያደረገኝ ጎና ኩሉሎ የሚባል በጣም ትልቅ ሰው ነው። ለብዙ አገልጋዮች አባት የሆነ ሰው ነውና አራት መዝሙር ብቻ ነበረኝ እዛን ጊዜ። ያቺን አራት መዝሙሯን ብቻ ይዤ ነው የወጣሁትና መንገድ ላይ ስቱዲዮ እየገባው መንገድ ላይ 15 ቀን እሱ ቤት ቆየው። ከዛ ስቱዲዮ 3 ቀን 4 ቀን በመቆየት በዛ ቆይታ ውስጥ ነው እነዚህን 12 መዝሙሮችን እየሰራሁት። ግን የመጀመሪያው ቱመጋላቲዮባ፣ ታኒዮዳና፣ ጦንሰና የሚሉ መዝሙሮችን ያን ገጠር ላይ በነበርኩ ጊዜ ነው ያወጣሁት። ግን የመጀመሪያ ጦንሰና የሚለው መዝሙር የመጀመሪያ ከብቶችን እየጠበቅኩ እግዚአብሔር የሰጠኝ የመጀመሪያ ዜማ። እስቲ እሱን ዝማሬን ዘምረው። ጦንሰና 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 አላሚያ ባሻክዲ ይፊንተና ላቲሰና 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 ጽዮን ዮጊዮቢቴን ኑኒደና ያለ ይቀጥላል። ደስ ይላል። እግዚአብሔር ይባርክሽ። ያው በቃ በደቡብ ኢትዮጵያ ከሴት ዘማሪዎች ከምንወዳቸው ከምናከብራቸው አንጋፋዎች ያው አንቺ ነሽ። ብዙ ቅዱሳን የሚያቆሻል። ስፔሻሊ ደግሞ ያው ወላይትኛ ዘማሬ የማይሰሙ ሰዎችም ብዙ ሰው ያቆሻል። ምክንያቱም ያኔ ትዝ ይለኛል ኤልሻዳይ ቴሌቪዥን ገና በነበረ ሰዓት ሁልጊዜ በየማለዳው ምሽት ላይ አንቺ ዘማሪዎች ይከፈቱ ነበር እና የመዝሙር እንደዚህ በሲዲ እና በቪሲዲ በመስራት ብዙዎችን ትቀድሚያለሽ። እስቲ ወደ ቪሲዲ ስራ ወደ ቪዲዮ ስራ የመጣሽበትን አጋጣሚ ያን ነገር እስቲ ብታወሪ። ቪሲዲውን የሰራውበት ድንገት ነው። ሐዋሳ ነርሲንጉን እየተማርኩ ድንገት በጣም በመንፈሳዊ ስራዬ ላይ በካሴት ጉዳዮች ሁሉ ላይ በጣም ዋና ቦታ የወሰደ ጎና ኩሉሎ ነው እና ልክ ለኔ ትልቅ ሰው ነው። ለኔ አሁን ባለው ሁኔታዎች አገልግሎቴ በጣም በሰፊው እንዲሄድ ይረዳኝ እሱ ነውና ድንገት ሄድኩ ቪሲዲ መስራት አለብኝ የሚለው ነው ጀመርኩትና ቪሲዲውን ሮቦት አርቲ ሚኒስተር ያኔ እነዚህ ድራማ የሚሰሩት እነታደሰ እነሱ ናቸው ያ መዝሙር በቪሲዲ እንዲሰራ 99 ላይ 98 ማለቂያ አካባቢ ነው ከረምት ላይ ነው የተሰራው ትዝ ይለኛል። እሱ እጅግ በጣም ትልቅ ስራ ነው የተሰራው እና ያ ማን እንዳሰበ እንዴት እንዳሰበ አሁን ግን አላውቀውም። ግን እግዚአብሔር ስረዳኝ የሚሰራበት ቦታ ደርሼዋለሁና እግዚአብሔርን በጣም አመሰግናለሁ። በጣም ደስ ይለኛል። ክብር ለእግዚአብሔር። እንዴት ነበር ለመጀመሪያ ጊዜ በካሜራ ፊት ስትቀርቢ የነበረውን እስቲ ትዝታ ብታጫውቺ ደስ ይለናል። ብዙ ካሜራ ፊት ልምድ የለኝም ግን
እንዲሁ የሆነ የተሰጠ ስጦታ ከየራሴ የሆነ ስጦታ አንድ ፍርሃት የሚባል ነገር በቃ እግዚአብሔር አልሰጠኝም። እና በቃ ደስ ይለኛል ሲሰራ በኮንፊደንስ ሲዘምር በኮንፊደንስ። ብዙ ጊዜ የኔ ያለኝ ራዕይ ከኔ ኋላ ያሉ ብዙ ሴቶችን ለማውጣት ያለኝ ድሮ ገጠር ላይ ሆኜ እንኳን ያው የገጠር ልጅ ስለሆንኩ እንሰት ውስጥ ነው የኔ የጸሎት ቦታዬ እና እዛ ውስጥ ሆኜ እንኳን ብዙ ጊዜ የሚጸልየው ለሴቶች ነው። እውነቴን ነው። ይሄ የሴቶች ቡድን ፈጥራለሁ የሚል ሳይሆን ብዙ ጊዜ ያው ገጠር ላይ ያሉ ብዙ ሴቶች የእግዚአብሔር ጸጋ እየኖራቸው እያላቸው ያልወጡ ስቲል ነው ያልተገለጡ ብዙ ሴቶች አሉና እስካሁን ድረስ ያለው መሻቴ ብዙ የዝማሬ ጸጋ፣ የመገለጥ፣ የስብከት ጸጋ፣ የማስተማር ጸጋ፣ የማስተዳደር ጸጋ፣ ብዙ ጸጋ እያላቸው በሁኔታ የተያዙ ብዙ ሴቶች አሉ አሁንም ጭምር። እና ሴቶች ሲዘምሩ፣ ሴቶች ሲሰብኩ፣ ሴቶች ሲያስተዳድሩ በጣም ደስ ይለኛል። ወንዶች እንደነበሩ ሆኖ ሳለ ምክንያቱም የገጠር አገልግሎት በገጠር የተቀቡ ሴቶች ያለውን ችግር ስለማቅ ተጽዕኖ ለመፍጠር እግዚአብሔር ይጸልይ ነበረ እና በዛ መንፈስ እግዚአብሔር ድፍረትን ይሰጠኝ ነበረ። በነገራችን ላይ ከማገልገል በፊት ገጠር ላይ የነበረችውን ቸርች በብዙ ነገር ኩሽና ላይ ብትል፣ መድረክ ላይ ብትል፣ እያንዳንዱ ቸርች ውስጥ ያለው ጉዳዮች ሁሉ ላይ እጄ ያለ እሰራለሁ። ልክ አይደለም፣ ጥሩ እየሄዳችሁ ነው፣ አይደለም፣ በዚህ ሂዱ የሚለውን ሀሳብን ከልጅነት ጀምረው ይህንን ሀሳብ ይሰጥ ነበር። በዛ መንፈስ ስላደግኩ ካሜራ ፊት ስቆም አልፈራም። በውስጤ እውነቱ ይኖር እንጂ በውስጤ የምናገረው ነገር ይኖር እንጂ ደስ ይለኛል። ስለዚህ ምንም ፍርሃት የኔ ያለገጠመሽ ነገር የለም። ክብር ለእግዚአብሔር ነው። ተመልካቾቻችን ያው በምትሰሙት ነገር እጅግ የተማራችሁ እንደሆነ እርግጠኛ ነኝ። በዚህ አጋጣሚ ጎና የሚባለውን ሰው እኔም ላመሰግን እፈልጋለሁ። ምክንያቱም ትልልቅ የወንጌል ዘማሪዎች በደቡብ ኢትዮጵያ ላይ እንዲገለጡ ተጽዕኖ ከፈጠሩ ሰዎች ስፔሻል አንዱ እንደሆነ ጳውሎስ ካባቶን፣ ወርቁ በሬዶን፣ እንዲሁም ደግሞ ባለፉ ፍቅሩ አሞና ነው የተለያዩ ልዩን አልታየ ብቻ ለብዙ ዘማሪዎች መንገድ ሆነሃል። በዚህ አጋጣሚ ባለህበት ጸጋ ይብዛል። እግዚአብሔር አምላክ ቤተሰብህን ህይወትን ይባርከው ለማለት ፈልጋለሁ። ከደማቂው አገልግሎት ክብር ለእግዚአብሔር ይሁን እና ያው መዝሙሮችሽ በጣም ይወደዳሉ። በጣም እኔም ስፔሻሊ በጣም ወዳቸዋለሁ። ስለዚህ እስቲ ቱማ ገለትዩባ የሚለው መዝሙር እየዘመርን እያመለክን ተመልካቾቻችንም ወደኋላ ትዝ ይላል። አዎ፣ ይሄን መዝሙር ከመዘመሬ በፊት በነገራችን ላይ ዜማ ስለመጣ አይደለም የሚዘምረው፣ አልፌው ነው፣ ኖረበት ነው። ቻሌንጆች ቅድም ብያለሁ፣ በሴቶች ዙሪያ ያለው ገጠር ላይ የሚያገለግሉ የአገልጋዮች ህይወት ከባድ ነው። እኔም በዛ ስላደግኩ እያለፍኩ ስለነበረ ማጣት አለ። አሁን ለምሳሌ መድረክ ላይ ለመቆም ልብስ ማጣት አለ፣ መንገድ ለመሄድ ትራንስፖርት ማጣት አለ፣ ወዳጅ ማጣት አለ፣ ነቅፋ አለ። እጅግ ከባባድ ነገሮች እያሉ ነው ቱማ ገለትዩባ የሚለው ነው መዝሙር የተቀበልኩት። እና በቃ በሚደርሰው ሁሉ መጽሐፍ ቅዱስ ስናገር ምስጋና የሚሰዋ እሱ ያከብረኛል፣ ማዳንንም የማሳይበት መንገድ በዚያ አለ ይላል። እና ከማጉረምረም እግዚአብሔርን ከመክሰስ እግዚአብሔር ፊት አላደረክልኝም አልተሰጠም ከማለት በማመስገን የሚከፈት የሚሰራ ነገር አለና በየእርምጃው በየማለዳው በየቀናት እግዚአብሔርን ማመስገን ስላለብኝ ይህንን መዝሙር እግዚአብሔር ሰጥቶኝ ነው የዘመርኩት። ከብቶችን ሲጠብቅ ነው ይሄ መዝሙር የተሰጠኝ። ያኔ እግዚአብሔር አምላክ የተባረከ ይሁን። ይህንን መዝሙር አብረን እንዘምራለን። ያው ብዙ ተመልካቾች ይህ መዝሙር ያውቁታል። ስለዚህ አንድ ላይ ከእህታችን ብቃ ጋር ጌታን እናመሰግናለን። አብረን ይህንን መዝሙር እንዘምራለን። ቱማ ገለትዩባ ቱማ ገለትዩባ
Tumu galatio ba yesusa tangwan tangwan tumu galatio ba tumu galatio ba nutosa tangwan tangwan tumu galatio ba tumu galatio ba nutosa wantan wantan galatirena awashe shashin tumani gamida darawadiyashin yesus foidin fogdida kase gamido gala mayo akari olidan yesus foidin fogdida kase gamido gala mayo akari olidan tumu galatio ba nutosa tangwan tangwan tumu galatio ba nutosa tangwan tangwan tumu galatio ba yesusa tangwan tangwan galatirena awashe shashi tumani gamida darawadiyashin yesus foidi pogidida kase gamido gala maywa karilida yesus foidi pogidida kase gamido gala maywa karilida tumu galatio ba yesus wantan wantan tumu galatio ba tumu galatio ba nutosa wantan wantan haleluya እንደዚህ ያለ ይከተላል ሰክብር ክብር ለእግዚአብሔር ይሁን ያው ስቲል አስካውን ይዘመርናቸው ዘማሪዎች ቁጥር 1 ላይ ነበሩ ናቸው እና ቁጥር 2 ዘማሪዎችን ስቲል እንዴት እንደጻፍሽና ወደ ሲዲ የመጣሽበትን ዘመን ያን መንገድ ስቲል ያጫውቺ እግዚአብሔር ይባርክ ሁለተኛውን ካሴት ሲሰራ 97 ሃይስኩል ትምርት ቤቱን ከጨረስኩ በኋላ ወደ ሐዋሳ ገብቻለሁ ይዛን ጊዜ እና ሐዋሳ ያለው እግዚአብሔር ይባርከው የእግዚአብሔር ሰው ጎና ኩሉሎ ጠርቶኝ ነው አሁንም የርኩት አዲስ አበባ ቁጥር 2ቱን መስራት አለብሽ የሚለውን ሐሳብን አመጣ 2098 ላይ 98 ማለቂያስ 97 መጨረሻ አካባቢ ነው የሰራሁት እሱ መዝሙር እጅግ በጣም ደስ የሚልክ ታሸንፌ ጦሳ ጋላታ ጦሳር ዳይስታ ጦናና ሲያሞርከው የሚለውን መዝሙር ለብዙ ሰዎች ትምህርት ነው እኔ ደግሞ የዛኑ ጊዜ ማሳልፈው ከባባድ ምራፎች ከባባድ አገለግላለሁ ብዙ የእግዚአብሔር መልእክት አለኝ ለትውልድ የእግዚአብሔር ሐሳብን ይዤዋለሁ ግን እጅግ ከባባድ ምራፎች አልፍ ነበር እና ተሸምፔጦስ ጋላታ የሚለውን እግዚአብሔር ፊት ተንበርክከ ያለው ነው ይሄ መዝሙር ከመሰጠቱ በፊት 96 መጨረሻ አካባቢ 40 ምንጭ አማኑኤል ቸርች አገልግዬ ሲመለስ ማታ ወደ 3 ሰዓት አካባቢ ነበር እኔ ማላቃቸው ሰዎች እያሳደዱ ለመግደል ወይም ለማምታት ሲፈልጉ ነበርና እነዚህ ሰዎች እየተከታተሉ እኔ አላያቸው ግን ከኋላ እየተከተሉ ይሄ ኮንስ ባካል ከኋላ እየተከተሉ እኔ ግን አላየዋቸው በዛ ከቸርች የወጣሁት መንፈሴን እጄ እየዘመርኩ ብዙ ጊዜ ማታ ማታ መዝሙሬን እንደገና ሚሰራበት ማድስበት የሄድኩበት ቦታ ላይ የዘመርኩትን የተሰበከውን ስብከትን እንደገና ሜዲቴት ያረኩ ያሰላሰልኩ የሚሄድበት መንፈስ ላይ ሆኜ እየተራመድኩ ሳለ ለከ ከኋላ እኔን እየተከተሉ የነበሩ ሰዎች ነበሩ እና እኔን እነሱን አላየዋቸው እነሱ ግን
ከኔ ጋር ግራና ቀኝ አንዴ ነጭ የሚሆን አንዴ ቀይ የሚሆን አንዴ ሌላ ከለር የሚሆን መልአክ ነበራቸው። እነሱ የሚያውት ለኔ ግን የማይታይ አዎ ሃሌሉያ ኢየሱስ ክርስቶስ ጌታ ነው። አሜን። እና ሄዱ እነሱ እኔን ሸኝተው ተመልሰዋል። በጠዋቱ ግን ድንገት መንገድ ላይ አገኙኝና ትላንትና እኮ ካንቺ ጋር የነበሩ ሰዎች ከልክሎን ነው እንጂ እንገልሽ ነበረ እና ጠፋ ነበር አሉ። እና የዛኑ ጊዜ ነው ታሸንፌ ጦሳ ገለታ አልኩት። ነፍሴ ሆይ እግዚአብሔርን አመስግኚ፣ አልጠፋሽም፣ አልሞትሽም፣ አልተቀበርሽም፣ በህይወት አለሽ። ነፍሴ ሆይ እግዚአብሔርን አመስግኚ ይላል በአማርኛ። ስለዚህ መዝሙር ያው ብዙ ቅዱሳን ያውቁታል፣ ቋንቋውን ማይስሙም ቅዱሳን ስለሚያውቁት ስፔሻል መዝሙር ነው። ከመዝሙሮች ውስጥ ያው ሁሉም ዝማሬ ይወደዳል። ይህ መዝሙር ግን በጣም የሚሰማ መዝሙር ስለሆነ እስቲ አንድ ላይ ዘምር በጊታሩ። እንደው እግዚአብሔርን ሁላችንም ያለፍንባቸው ጎዳናዎች ስላሉ እግዚአብሔርን ባርካለን። ቅዱሳን በዚህ መንፈስ በመሆን አንድ ላይ ጌታን ባርካለን። እግዚአብሔር የተባረከ ይሁን። የልጅነቷ አምላክ ያው ዛሬም ደግፏት ነፍሷን ከሞት ጠብቆ ዛሬም አለች። አንድ ላይ ባርከዋለን ጌታን። ሃሌሉያ። እና እነዚያ ሰዎች ይቅርታ ጠይቀዋል። ሳልጨርስ ነው፣ ይቅርታ ጠይቀዋል። ከአንቺ ጋር የነበረው መንፈስ ነው የከለከለው፣ እጅግ በጣም ይቅርታ አሉኝ። ይቅርታ ሰጠኋቸው፣ እጅ ጭኜ ጸለውኩላቸው፣ በመንፈስ ተሞሉ፣ በእግዚአብሔር ሪቫይቫል ውስጥ ገቡ። አሁን እግዚአብሔርን እያገለገሉ ያሉ የእግዚአብሔር ሰዎች ናቸው። እግዚአብሔር አምላክ የተባረከ ይሁን። ይህንን መዝሙር አብረን እናመልካለን። ኢየሱስ ክርስቶስ ጌታችን ነው። ታሸምፔ ቶሳ ገላታ ኔ ቶሳ ገላታ ቶሳ ገላታ ኔ ቶሳ ገላታ ቶሳ ገላታ አይ ከባካ እንታያ ባካ ሞገታ ባካ ኔ ፋታዳስ አይ ከባካ እንታያ ባካ ሞገታ ባካ ኔ ፋታዳሳ አሳይ ከርሽን ላገይትሽን ሾራይ ሞትሽን ጠላሄውንሽን ካቶሳ ወልቃ ሻቻዳሳ ታሸምፔ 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 ቶሳ ገላታ ኔ ቶሳ ገላታ ቶሳ ገላታ አይ ከባካ ታያ ባካ ሞገታ ባካ ኔ ፋታዳስ አይከ ባካ ታያ ባካ ሞገታ ባካ ኔ ፋታዳሳ አሳይ ከርሽን ላገይትሽን ሾራይ ሞትሽን ጠላሄውንሽን ካቶሳ ወልቃ ሻጨዳሳ አታድ ዋዳኒ ሜቶይነና ውንሽኒ ዋኒን ከያሶ ያግዮብነዮ እትዳሼ አከክስነነ መና ዶሳይ ክሊኖት ቢ ነና ባተኛ መትወካካሪ ባኩሼ ይብዲ ታሸምፔ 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 ቶሳ ገላታ ኔ ቶሳ ገላታ ቶሳ ገላ ቶሳ ገላታ ኔ ቶሳ ገላታ ቶሳ ገላ አይ ከባካ ታያ ባካ ሞገታ ባካ ኔ ፋታዳስ አይ ከባካ ታያ ባካ ሞገታ ባካ ፋታዳስ አሳይ ከርሽን ላከይትሽን ሾራይ ሞትሽን ጠላየውንሽን ቶሳ ወልቃ ሻጨዳሳ እያለ ይቀጥላል። ሃሌሉያ ሃሌሉያ፣ ክብር ለኢየሱስ ይሁን። ቅዱሳን ኢየሱስ ክርስቶስ ጌታ ነው። ያው ብዙዎቻችሁ በዚህ ሰዓት የእግዚአብሔርን ውለታ የእግዚአብሔርን መልካምነት የእግዚአብሔርን በጎነት እያሰባችሁ ወደኋላ በመሄድ ለእግዚአብሔር ምስጋናን እየሰዋችሁ እንደሆነ እርግጠኛ ነኝ። በዚህ ሰዓት ቋንቋውን ማተሙ
ብዙ ቅዱሳንም የእግዚአብሔር መንፈስ ደግሞ የሚናገር የሚያጽናና ነው። ምን ያህል የሰውን ነፍስ መንፈስ መዳሰስ እንደሚችል ብዙ ሰዎች በኮሜንትም ከዚህ በፊትም በመለቃቸው ነገር ምላሽ የሰጣችሁኝ ነው። ስለዚህ ዘማሪት ርብቃ ይህን መዝሙር የዘመረችበትን ያው ታሪክ ሰምታችኋል። እግዚአብሔር አምላክ ከሞት እንዳዳናት የእግዚአብሔር ጥበቃ፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት እንዳልተለያት ሊገሏት ሊያጠፏት ነበር የመጡት። ሰይጣን ተጠቅሟቸው ነፍሷን ነበር የፈለጉት። ያው ነፍሷን ከአዳኞች ወጥመድ እግዚአብሔር አስመልጦ ሃሌሉያ። የዛሬ 15 ከ17 ዓመት በፊት የተዘመረ መዝሙር ነው። ዛሬም ሕያው ነው ይህ መዝሙር። ለብዙዎች መጽናናት፣ ለብዙዎች ከሞት ማምለጫ የሆነ ዝማሬ ነው። እግዚአብሔር ዘመንሽን ሕይወትሽን ይባርከው። እግዚአብሔር ይባርከው። ያው ብዙ ቅዱሳን እየተጽናኑ ነው በዚህ ሰዓት። እግዚአብሔር ይባርክሽ። አሜን። እግዚአብሔር ሴት ስለዚህ መዝሙር በጣም እጅግ በጣም ነው እኔ የምወደው። እግዚአብሔር ይባርክሽ። እስቲ በዚህ መዝሙር ብዙ የመጣ ምስክርነት ይህን መዝሙር ተከትሎ በዚህ ዝማሬ አልፎ ምን ያህል ሰው በአንቺ አገልግሎት እንደተጽናና የምስክርልሽ ገጠመኝ ነገር ካለ እስቲ ብትነግሪኝ። ሞር እኔም ብዙ ገጠመኞች ስላሉኝ እጅግ በጣም ብዙ ምስክርነቶች አሉ። በነገራችን ላይ በዚህ በዘመርኩት መዝሙር እግዚአብሔር ብዙ ምስክርነቶችን አሳይቶኛል፣ ሰምቼዋለሁ። ሄጄም በአይኔ ያየሁ ብዙ ምስክርነቶች አሉ። ከወህኒ ቤት በነፃ የተፈቱ ለአስራ ምናምን ዓመት ጽኑ እስራት ተብሎ የታሰሩ ሰዎች አሁን አይደለም የዛን ጊዜ መዝሙር ቤቶች አሉና ስፒከሩ ከፍ አድርጎ ይከፈት ነበረ። የታመሙ በብዙ ነገር የተመሰቃቀለ ህይወት ውስጥ የገቡ ሰዎች ይህንን መዝሙር በመስማት የተፈወሱ፣ የዳኑ፣ ከእስራት የተፈቱ፣ ከአጋንንት እስራት እንኳን የተፈቱ ብዙ ሰዎች አሉ። አንድ ጊዜ ሐዋሳ በነበርኩ ጊዜ 2000 አካባቢ ከዝዋይ አንድ እናት ደወሉልኝ እና እናቴ ካንሰር፣ የጡት ካንሰር ታማሚ ነበሩ እና ሁለት ጡታቸው ይቆረጣል ተብሎ የተነገረ ሀሳብ መረጃውን ይዞ የዶክተርን ሀሳብ ይዞ ገንዘብን ፍለጋ ላይ ያሉ ይሄ ካሴት ይወጣል እና ሰዎቹ በኦሮምኛ ነው ቋንቋቸው፣ ኦሮምኛ ነው፣ ወላይትኛ አይደለም፣ አሁን በሚዘምረው ቋንቋ አይደለም። እነሱ ኦሮምኛ ነው እና እዛ ዝዋይ ድሮ መናሪያ ያለበት አካባቢ የሚከፈት ስቱዲዮ ወይ መዝሙር ቤት ነበረ እና ከዛ ከሆስፒታል ሲመጡ ያንን መዝሙር ይሰማሉና እናታቸው 3 ቀን 4 ቀን ሳይቆዩ ያንን ካሴት ገዝተው ወደ ቤት ወሰዱ። በዛ መስሙር እንደተፈወሱ ፈጽሞ በሽታ እኮ የለብሽም፣ ማን ነው ጽሑስሽ ይቆረጣል ያለ ዶክተር ምናምን ብለው የተመሰከረ ምስክርነት አለኝ። ከወለጋ እንግዲህ አማርኛው ወላይትኛው እንደነበረው ነው ሳለ ነው ሌላ ቋንቋን ነው ማወራው። እዚህ ወደ አዲስ አበባ አስኮ ሰፈር፣ ከወለጋ፣ ከአማራ ክልል ብዙ ምስክርነቶች አሉና ይሄ ነገር ለእኔ በጣም ትልቅ አሜዚንግ ነው። ጡት የሚቆረጠውን በዚህ መዝሙር ቋንቋን የማያውቁ ሰዎች በእንባ ነው እናታቸው ያንን መዝሙር ወስደው ሲሰሙ የተሸንፌ የሚለውን እኔ በቪሲዲ የነበረውን ያንን እኔ ሳሸበሽብ የነበረውን ዝም ብሎ በማየት የእግዚአብሔር አሰራር እና የዛኑ ሰዓት ነው የእኔ ስልክ ከታች አለ እና በዛ ተደውሎልኝ ነው እየተነገረው እና ለምስክርነት ለምስጋና ነ ያሉኝ። እኔ የዛን ጊዜ ወደ ኮንሶ ይሁን ወደ ግዶል የሚባል ሀገር ይሁን ለአገልግሎት ሄጄዋለሁ። በዛ ምክንያት አልደረስኩ፣ ምስጋና ተደረገ። ሌላ ጊዜ እመጣለሁ ብዬ ያው የዛን ጊዜ በነበረው ሁኔታ አልደረስኩም። ብዙ ምስክርነቶች አሉ። አሁን ስለጠየከኝ ነው እንጂ እጅግ ከባባድ ምስክርነቶች አሉ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ያው ያ ጌታ ዛሬም ብርቱ አለ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ እስቲ በተለያየ ሁኔታ ውስጥ ነው፣ በበሽታ ውስጥ ነው፣ በጥያቄ ውስጥ ያሉ ቅዱሳን አሉ። እስቲ ተስፋ ቃል ስጫቸው። በነገራችን ላይ መዝሙርን
ከስብከት በፊት ማወራረጃ አድርጎ የሚቀበሉ የሚሰብኩ ሰዎችን ወይም የሚናገሩ ሰዎች ወይም ለዚህ ማሬ 15 ደቂቃ 25 ደቂቃ ሲያረጉ እንኳን ሲናደዱ በጣም ነው ማዝነው። እግዚአብሔር መዝሙርን መዝሙር ሲዘመር ተንበርክከው አልቅሴ አንብቴ ዋጋ ከፍለ ከእግዚአብሔር ዘንድ ስብከትን በዜማ ነው። መዝሙር ማለት ዜማን በስብከት ስብከትን በዜማ ነው። እና ያንን በእኛ ሀገር ላይ በደንብ ወርሺፕ ወይም አምልኮ ብዙ የተረዳን አይመስለኝም። በተለይ ገጠር አካባቢ ከተማ ላይ አሁን የሚረዱ ቢሆንም ገጠር አካባቢ ቶሎበላ አይነት ነገር እንደ ማወራረጃ እንደ መድረክ ላይ ይመጣሉ። በቃ ከኋላ መሪው እየመጣ ሀምጣ ማይኩን አይነት ነገር ሰዓት ማለት እና ትልልቅ ታምራቶች በመዝሙር ይሰራል። እና ብዙ ጊዜ በእውነትና በመንፈስ የተዘመሩ መዝሙሮች ለብዙ ሰዎች የፎስ መልእክት፣ የመዳን መልእክት፣ ደጅ የሚያስከፍት የእግዚአብሔር እጅ ጋር ያለ ነውና በዚህን ሰዓት እንኳን እኔን እግዚአብሔር ስረዳኝ በብዙ መዝሙሮች ሲጨንቀኝ ይዘምራለሁ፣ ሲደሰትም ይዘምራለሁ፣ ሲከፋኝ ይዘምራለሁ፣ ደስ ሲለኝ ሲጠግብም ይዘምራለሁ። ስለዚህ በዚህን ሰዓት እንኳን ይህንን ድምፅ እየሰማችሁ እኔና የእግዚአብሔር ሰው ዞላ አብረን እናገራለን፣ የእግዚአብሔርን ሀሳብን እናገራለሁ። የትኛውም ሁኔታ ውስጥ ሆናችሁ የእግዚአብሔርን ሀሳብን እየጠበቃችሁ መቼ ነው የእኔ ነገር፣ መቼ ነው የሚደርስልኝ፣ መቼ ነው የሚከፈተው፣ መቼ ነው ለእኔ ወግ የሚደርሰው የምትሉ ሰዎች እግዚአብሔር ቀን ቀጥሯል። አሜን። እግዚአብሔር ጊዜ ወስኗል። አሜን። አይዟችሁ፣ የእግዚአብሔር ሰዓት ደርሳለች። እግዚአብሔራዊ መልስ ወደ እናንተ መጥቷል። አምላካዊ መልስ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እነን ርብቃን ከጫካ ከገጠር ጠርቶ፣ በነገራችን ላይ ይሄ አማርኛ እንኳን መንገድ ላይ ያገኘሁት ነው። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። በህይወታችሁ ላይ ያልሆነ ነገር፣ ያልተሳካ ነገር፣ ያልመጣ ነገር፣ ያልታየ ነገር፣ ነገሬ እንደነበረ ነው ውሃ ነው የምትሉት፣ መልክ የለም የምትሉት፣ እግዚአብሔር እየመጣ ነው። አሜን። መልስ ይዞ እየመጣ ነው። አሜን። ቀን እየፈጠነ ነው። አሜን። አምላካዊ መልስ ወደ እናንተ እየመጣ ነው። አሜን። ሃሌሉያ! መልስ አለን፣ መልእክት አለን ለትውልዱ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይነጋላችኋል። አሜን። ይነጋል። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። እኔን ርብቃን ይረዳ፣ እናንተን ይረዳል። የእግዚአብሔር ቀኝ ከእናንተ ጋር አለች። ይኸው የእግዚአብሔር ቀኝ እናንተ ጋር አለች። ኢየሱስ ክርስቶስ ጌታ ነው። ዞላ እግዚአብሔር ይባርክ። አሜን። ተባረኩ፣ ተባረኩ የአገሬ ልጆች። በእውነትና በመንፈስ የእግዚአብሔርን ፊት የምትጠብቁ፣ ጊዜን የምትጠብቁ፣ ሰዓት የምትጠብቁ፣ ነገር ግን ነገሮቻችሁ ሁሉ ዘግቶ የተቀመጠባችሁ፣ በፊታችሁ ላይ እንደ ጉቶ የሆነባችሁ፣ አሁን ግን የእግዚአብሔር ጊዜ መጥቷል። አይደለ መጽሐፍ ቅዱስ ለዝርባብል አንተ ተራራ በልጄ ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ምክንያቱም ለሚጸልይ ሰው፣ ለሚያነባ ሰው፣ እግዚአብሔር ፊቱን ለጠበቀ፣ ሰዓቱንና ጊዜውን ለጠበቀ እግዚአብሔር አምላካዊ መልስ ይዞ እየመጣ ነው። አሜን። እግዚአብሔር አምላካዊ መልስ ይዞ እየመጣ ነው። አሜን። ኢየሱስ ክርስቶስ ጌታችን ነው። አሜን። ዋው ዋው ዋው! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ሕያው ነው። አሜን። ዘማሪት ርብቃ እግዚአብሔር አምላክ ይባርክሽ። እጅግ በጣም መንፈሴ ሀሴት እያደረገ ነው። እግዚአብሔር ዛሬም ሕያው ነው። ስለዚህ ተመልካቾቻችን እግዚአብሔር አምላክ ምን ያህል ለልጆቹ መልካም እንደሆነ ደግ እንደሆነ ምድረ በዳ ላይ እንደማይጥል እግዚአብሔር አምላክ እንደሚፈውስ ምን ያህል ዝማሬ አቅም እንዳለው ምን ያህል እግዚአብሔር በመዝሙር ታሪክ እንደሚቀይር እየሰማችሁ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ቃሌ ሕይወት ነው አለ፣ ቃሌ መንፈስ ነው አለ። ስለዚህ እኛም ደግሞ የተካፈል ነው የእግዚአብሔር መንፈስ ነው፣ የልጁን የኢየሱስን መንፈስ ነው። ስለዚህ ያ መንፈስ አንቺ ላይ ስለነበር ብዙ ዓለማትን ደርሷል፣ ብዙ ትውልድን አግኝቷል። ስለዚህ ከዚህም በኋላ አዳዲስ መልእክቶችሽ በዓለም ይሰማሉ። አሜን፣ አሜን። ከዚህም በኋላ በጌታ በኢየሱስ ያንቺ የሆነ ነገር ሁሉ እንደ በቃ ምን ብዬ ልንገርሽ፣ እንደ ንስር
እንደገና ኃይልሽ ይታደሳል። አሜን። ይሄ ቅባትሽ ይሄ አገልግሎትሽ በጌታ በኢየሱስ ክርስቶስ እንደገና ይነሳል። አሜን። በእውነት ነው ማለት እግዚአብሔር ይባርክሽ። አሜን። እና በዚህ አጋጣሚ እኛ ቤት ፋዘር ይቀማል በፊት ቤት ውስጥ ማለት ነውና በጣም ነበር የሚቀመውና ያንቺ መዝሙር ይከፈታል። ብዙ መዝሙሮች ነው የሚከፈቱት እኛ ቤት ቪሲዲ። እሱ ብዙ ቋንቋ ይችላል፣ ሲዳምኛ፣ ሮምኛ፣ ወላይትኛ የተለያዩ ቋንቋዎችን ስለሚችል ዘፈንም ብዙ እንሰማለን ቤት ውስጥ ዘፈንም እንሰማለን። ነገር ግን ያንቺን ቪሲዲ እኔ መንገድ ላይ ከትምህርት ቤት ስመጣ 8 ብር ነበር የገዛኋት መንገድ ላይ ኮፒውን። ያኔ ኃጢአት አይደለም እና አምጥቼ ቤት ውስጥ ከፍቼ ቤተሰብ ተሰብስቦ ያየው ነበር እና በዛ ሰዓት በጣም በቃ በጣም ልዩ የሆነ የጌታ ፕሬዘንስ ቤተሰቦቻችንን ሲዳሰው ነበር። ዘፈን ነበር ሞር ምንሰማው ለሆነ ለመንፈሳዊ ነገር ቀርብ አልነበር ነው እንዳልኩሽ። እና ግን የሆነ አላረን እግዚአብሔር በላይሽ ላይ ያስቀመጠው ግሬስ ሁሉንም ሰው የመሳብ አቅም አለው፣ የመግዛት አቅም አለው። ድምጽሽ ላይ ራሱ የሆነ ልዩ መንፈስ አለ። በእውነት በእውነት ኖርማል ስቲል ያው ስታወሪ ነው ስትዘምሪም ሕያው ነው እግዚአብሔር አምላክ። በዛ ላይ ደግሞ ያው ይድሮ በቪሲዲ ማይሽ ርብቃ ነሽ። አሁንም እግዚአብሔር ዓለም ለሞሻል የልጅነትሽ አምላክ ማለት ነው። ስለዚህ እግዚአብሔር ከዚህ በላይ እድሜ ይስጥሽ። በምድሪቷ ላይ እግዚአብሔር ያቆይሽ። በደማቂዎት አገልግሎት ስም እኔ ራሱ ባርክሻለሁ። አሜን። ዘመንሽ ሕይወትሽ የተባረከ ይሁን። አሜን። በእውነት እግዚአብሔር በነገር ሁሉ ይባርክሽ። አሜን። በእውነት ነው ልሽ እና እኔ በጣም እድለኛ ነኝ። በእውነት አንቺን ዛሬ አድርጌ በዚህ ስፍራ ላይ አንቺን ኢንተርቪው በማድረጌ እጅግ በጣም ኩራት ነው የሚሰማኝ። ምክንያቱም አንቺ ከኛ በፊት ገናኛ ወደ አገልግሎት ሳንመጣ ወደ ዝማሬ ህይወት ሳንመጣ ብዙ ጎዳናዎችን ሄደሻል። ከኛ በፊት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስን ጎዳና ሮጠሻል፣ ደክመሻል። እግዚአብሔር ደግሞ በሰማይ የከበረ በእውነት የከበረ እግዚአብሔር አብርሃምን ምንድን ነው ያለው? ዋጋ በእኔ ዘንድ እጅግ ታላቅ ነው አለ። ስለዚህ የአንቺ ዋጋ በሰማይም ነው በምድርም ደግሞ ከዚህ ሰዓት ጀምሮ ብዙ ፍሬ አንቺ ይሆናል። አሜን። ብዙ መገረም ይሆናል። ወደ ሌላ መንፈስ ውስጥ እየከተተኝ ነው። መንፈስ ቅዱስ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ተመልካቾቼ ያው እግዚአብሔር አምላክ በአንድም በሌላ ይናገራል። ስለዚህ የርብቃ ህይወት እጅግ በጣም የሚያስተምር ነው። እኔ በጣም ነው መወዳት ማከብራት። እግዚአብሔር የተባረከ ይሁን። አሜን። እስቲ እንደው በአገልግሎት ያው ብዙ የሚያስደንቁ የሚያስቁም የሚያሳዝኑም ነገሮች ይፈጠራሉ ያው እና እንደው የማትረሺው ትንሽ ልብሽን ያሳዘነ ገጠመኝ ካለ እያሳቀ የሚያሳዝን ነገር እስቲ እንደው። ብዙ ምስክርነቶች አሉ፣ የሚያስቁም የሚያስገርሙም የሚያስለቅሱም። ግን ከባባድ ነገሮችን አልናገርም። እንዲሁ ምንድን ነው ከኛ ቤት ወደ ጨንቻ ዲታ የሚባል ሀገር አለ፣ 12 ሰዓት ሙሉን የሚያራምድ በእግር። እኔ አንዳንድ ሰዎች እንዲሆኜ ሄጃለሁ ስል ይስቃለሁ። ግን 12 ሰዓት ሙሉ ተራምደን ሌሊት ተነስተን 12 ሰዓት ተራምደን እንደገናም ደግሞ ከማታ 3 ሰዓት 4 ሰዓት የሚደረስ ቦታ እጓዛለሁ። ያ ሁሉ ሲሆን እጅግ በጣም ደስተኛ ሲሆን መንገድ ላይ መዝሙሮችን በአእምሮ መዘመር በመንፈስ ያ ሁሉ አይጠፋብኝም። ደርሼ እንደገና ይጽፋለሁ እና እንደዛ እየተጓዝኩ አንድ ሀገር ለአገልግሎት ደረስኩ። ስደርስ ያው የዛኑ ጊዜ ሳንቲም ስለሌለ ገንዘብ ማንም አባቴም እንኳን አይሰጥ፣ ቢሰጥም እንኳን 10 ብር 20 ብር የተሰጠው መንገድ ላይ ነው የሚያልቀውና በእግር ነው የምንጓዘው። እየተጓዝኩ እያነ ቸርች ወዳለበት ደረስን። ቸርች ወዳለበት ደርሰን ይሄ ቆዳ የከብት ቆዳ ዝም ብሎ እንትን የሚነጠፈውን በሱ ላይ ነው አደርን እኔና እኔ ወንድም። ከዛ በጠዋቱ ፕሮግራም ተጀመረና ያው የዛን ጊዜ የምንለብሰው ልብስ ያው እንደነበረው የዛን ጊዜ ያለው ያው እዚህ ግባ የማይባል ስለሆነ ብዙ ሰው አላወቀምና ፕሮግራሙ ተጀመረ። አርብ ሐሙስ ነው የገባነው፣ አርብ ተጀመረ።
አርብ የተጀመረበት ፕሮግራም መሪው ፕሮግራሙን ጀመረና የሚዘምሩ አገልጋዮች የተጋበዙ አልመጡም ይላል። አልመጡምና አንድ አዝማች ይላል አንዱ እንዲህ ብሎ መዝሙሩን ይመርጣል። ከዛም ይመረጣል። እየተመረጠ ያለ እኔና የኔ ወንድም እጃችን አነሳን። መተናል ማለት ነው። ኦኬ። ከጉባኤ መካከል ከኋላ ተቀምጠን እጁን ከፍ አርገን እሺ ስል መተናል አል ነው አዝማቹን የሚሰጥ ሰው መስሎን ነው እና መተናል ስል አይ የሚዘምሩ ሰዎች ናቸው መሰለ ከኋላ አሉ ሁለት ልጆች ተባለንና ሰውየው አንድ አዝማች አስመረጠ። እሺ ነውና ዘምሩ ተባለ። ከዛ ወተን እኔና ወንድሜ ጊታር የሚጫወት ወንድም ነበረ ከሱ ጋር መዝሙሩን ዘመርን። መጀመሪያ ጉባኤ መካከል ከፊት ልንቀመጥ ፈለግን። ወደ ኋላ ተባልን። እናንተ ፊት ለፊት ለመቀመጥ ፈለግን ግን ወደ ኋላ ሄርን። ኋላ ተቀምጠን ልክ አዝማች እንደምንመርጥ ነው እጅ ስናነሳ ልንዘምር ነው የመጣ ነው ተብለን እንተናል። መጨረሻ ላይ ይቅርታ ተጠየቅን እና ያ መቼም ለኔ አይረሳም። እና እሱ አለ ተላላቅ ምስክርነቶች አሉ። አንዳንድ ጊዜ ገጠር ላይ አገልግሎት ሲትመጣ ትራንስፖርት አይሰጥም። እኔና አንድ እህቴ አገልግለን ስንመለስ ትራንስፖርት አጣን። ይሁድ የዘመርንበትን ጉርዳችንን አውጥተን ሽጠን በእውነት የገባንበት ስንት ብር ነው የተሸጠው? እረስቻለሁ። በሶስተኛ ቀን ነው በአራተኛ ቀን ሽማግሌዎች መጡ ለይቅርታ። እኔ ያለሁበት ቦታ መጥተው ይቅርታ ጠየቁ። በጣም አለመግባባት ነበረን እና ጉርዳችን ቀሚሳችን ሽጠን የመጣንበት። ቀላል አይደለም አገልግሎት። አገልግሎት ሲባል ቀልድ አይደለም። አገልግሎት ህይወት ነው። አንዳንድ ጊዜ ሰዎች አገልግሎትሽ እንዴት ነው ምናምን ስል ህይወት እንዴት ነው በሉኝ እና የሚለውና እንደዚህ የሆነን እግዚአብሔርን እያገለገልነን ብዙ ምስክርነቶች አሉኝ። ወደ ውስጥ ከገባን ብዙ ነገር ስላለኝ በእውነት እግዚአብሔር መልካም አምላክ ነው እና በጣም የሚገርም ገጠመኝ ነውም ለማለት ነው። የሚገርም ታሪክ ነው። እግዚአብሔር ይባረክ እና ስለ አገልግሎት እንደውም በዚህ አጋጣሚ ስታንሽ ነበርና ያው በዚህ ዘመን አገልግሎት ደግሞ እንደምታዩ ነው እጅግ በጣም ያው ሰው ለአገልግሎት ያለው ነገር እየወረደ ነው። አገልግሎትም ደግሞ ያው እንደዚህ ነው በይፋም ባላወራም በዚህም ዘመን ላይ ያለው አገልጋይ ነኝ። አንቺም በዚህ ዘመን ላይ አለሽ እግዚአብሔር ይመስገን እና አሁን ያለውን አገልግሎት እንዴት ታዩዋለሽ? መንፈሳዊ ነገር መንፈሳዊ ረሃብ ትውልዱን ስታይ ምን ይሰማሻል? ኖርማሊ ካለፈው ሲዝን ጋር ካለፈው ያለፈውን ጊዜ አስታውሰሽ አሁን ላይ ያለውን እንቅስቃሴ ሰው ለአገልግሎት ያለውን ነገር ለአገልጋይ ያለው ሪስፔክት ድሮ አንቺን ልብስሽን እየነኩ ብዙዎች ምን ያህል ደስተኛ ይሆኑ ነበር። አሁን ላይ ግን ያለውን እስቲ እንቅስቃሴ ጠቅለል አድርገሽ አሁን ያለው የዛን ጊዜ የነበረው አገልግሎት በጣም የሚደንቅ ነው። የዛን ጊዜ የሆነ እግዚአብሔርን መፈለግ፣ አገልጋዮችን ማክበር፣ ልክ አለ አይደለ ከሰማይ የወረደ አይነት እይታ አለ። የዛን ጊዜ እኔ ካሴትን ያወጣሁት ሰሞን ለማገልገል ገጠርቷን ብዙ ጊዜ ደቡብ በሙሉ ሄጃለሁ ብባል የዋሸው አይደለሁም። ከጥግ እስከ ጥግ አገልግያለሁና ልብሴን ለመንካት በፍርሃት ነው። በቃ ከኔ ጋር ቆሞ ለማውራት እንኳን በጣም ታላቅ ፍርሃት አለ። ያንን ግን አሁን እያየሁ አይደለሁም። ለእነዚህ አገልጋዮች የዛን ጊዜ ለኮንፈረንስ ተብሎ እኛ ሀገር ስንቅ ተይዞ ነው የሚከደው። እኔ የገጠሩን ብዙ የከተማውን ብዙ ባላውቅም ገጠር ላይ ለሶስት ቀን ኮንፈረንስ አለ ከተባለ ከገጠር ስንቁን
አስሮ ገና 15 ቀን ይያለ ተፈሽቶ ተጋግሮ ተቋጥሮ የሚለበሰው የሚሰራው ሁሉ ተዘጋጅቶ ነው የሚከደው። አሁን ግን ያ ይሆናል ማለት ሳይሆን አለ አይደለ መፈለጉ ኮንፈረንሱ እስከሚያልቅ ድረስ እግዚአብሔር ምን ይናገር ይሁን የሚለው መንፈሱን አቴንሽን ማድረግ በእግዚአብሔር ፊት ልቡን መጣል ምን ይሁን ለሀገር ምን ይሁን ለቤቴ ምን ይሁን ነገ ለአገልግሎቴ የሚለው ያንን አሁን እያየው አይደለው እና ያንን ነው የዛን ጊዜ ያለው መንፈስ በጣም ደስ ይላል። ኮንፈረንሱ ካለቀ በኋላ ስንሸኝ ያ ኮንፈረንሱ ህዝብ ግማሹ ቸርች ላይ ነው የሚያድረው ጧት አገልግሎቶችን ካልሸኘን አንሄድም ብሎ እዛው ቸርች ነው የሚያድረው። አሁን ግን ይሁድ ፕሮግራም ከሰዓት በኋላ አሁን ሳይልቅ ነው ማይቀመጡ አዎ ገና እየዘመረ ወይ እየተሰበከ ሰው መሄድ ነው። ያ ብዙ ሳይድ ኢፌክት አለ። ያንን ነው አሁን ያጣው የመጣው። አሁን ያለው ግን ቴክኖሎጂው አለ ፈልገን ተራምደን ሄደን ላባችን ጠብ አድርገን የምንሰማው ነገር በእጃችን ነው የሚመጣውና አሁን እንዳይቀልብን ነው የሚፈራው። እግዚአብሔር ሐሳብ እግዚአብሔር እውነት በእጃችን ላይ ስላለ እንዳይቀልብን የሚፈራውና ብዙ ጊዜ እያለቀስኩ የሚጸልየው እሱ ነውና አሁንም ከሚኖረው ሲዝን ጋር ያለው ሰው ስለሆንኩ ከሚጮሁት ከሚጸልዩት ለትውልድ ከማለቅ ሰዎች መካከል አንዷ ስለሆንኩ እንግዲህ እግዚአብሔር ጉብኝት እንዲያደርግልን ጸሎቴም ነው ጮህተም ነው። ዋው ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክሽ። በውስጣችን እግዚአብሔር ያስቀመጠውን ጸጋ መጠበቅ አለብን። ኢየሱስ ክርስቶስ ትላንትም ዛሬም ያው ነው። ስለዚህ ርብቃ ቀደም ስታወራ እንደሰማችሁት የ12 ሰዓት መንገድ በእግሯ ሄዳ እግዚአብሔርን አገልግላለች። ስለዚህ ዛሬ እኛ 12 ሰዓት መጸለይ አንችልም። አንድ ሰዓት መንበርከክ አቅም የለንም። የእግዚአብሔርን ፊት የመፈለግ አቅሙ የለንም። እውነቱን ለመናገር ብዙ መናገር እንጂ ብዙ ማንበብ አንችልም፣ ብዙ መጸለይ አንችልም። ቱሻል አንቺ ያኔ በቅንነት የተጓዝሽው ጎዳና ዛሬም ድረስ በእግዚአብሔር ቤት አቆሞሻል። ዛሬ ለዚህ ትውልድ ለእኛ ምሳሌ ነሽ። እኛስ ደግሞ ብለን ይህ ትውልድ ደግሞ ከዛሬ እንደ ርብቃ 15 20 ዓመት ያለን ማውራት እንችላለን ወይ ቅዱሳን የሚለውን ነገር ይህ ትውልድ ማስተዋል አለበት። ሁለትና ሶስት ዓመት አገልግለን የምንጠፋ ትውልድ ሳንሆን ቅዱሳን የሶስትና የአራት ዓመት ዝና ይዘን ምንቆም ወይ ስታክ ምናደርግ ሳይሆን 20 30 40 ያለን እንደ አባቶቻችን ለረጅም ዘመን እግዚአብሔር እንዲያስቀጥለን እኔ በግሌ ለኔም ለህይወቴም ጸልያለሁ። እግዚአብሔር ይረዳኛል፣ እኔም ደግሞ ተጋለሁ። አሜን። ስለዚህ ሰው የተጋቱ ውጤት ነው። ስለዚህ እግዚአብሔር ዘመንሽን ይባርከው። ብዙ ብዙ ትምህርት ያገኘው ነው በእውነት ስፔሻሊ በግሌ መንፈሴ ህይወቴ የታደሰ ነው። ስለዚህ ተመልካቾቻችንም ብዙ የተባረኩ ነው። ስለዚህ ከዚህ በኋላ ሁለት ጥያቄ ጠይቅሻለሁ እና ርብቃ የት ነው ያለችው? ብዙ አናያት አገልግሎት መስመር ላይ ብዙ አናያት ብዙ አናይሽም። ስለዚህ የት ነው ያለሽው? እስቲ ይሄን ነገር ለተመልካቾቻችን የት ነው ያለሽው? የት ነው የምትኖሪ? ያለሽበትን ሁኔታ ግልጽ አድርገሽ በታወሪ። ሁለተኛ ላይ ደግሞ የትዳርሽ ሁኔታ እንዴት ነው? ለምሳሌ አንዳንድ ሰዎች ጠይቀው ነበር እንዴት ነው ያው አንቺም ታውቂያለሽ አውርተናል ከስቱዲዮ በፊት። ስለዚህ ያለሽበትን ሁኔታ ብዙ ቅዱሳን አሉ አንቺን የሚወዱሽ፣ ብዙ ቅዱሳን የሚያከብሩሽ አሉ። ስለዚህ ይሄን ዋጋ የከፈለሽ ታላቅ እግዚአብሔር ሴት የት ናት ብለው ብዙ ሰዎች ጠይቀውኛል። ስለዚህ በዚህ ሰዓት በምን አይነት ህይወት ውስጥ ነው የምትኖሪ? ይሄ ኖሮሽ እንዴት ነው? አንቺ ታላቅ እግዚአብሔር ሴት ብዙዎችን ያበለጸግሽ ብዙዎችን ይባርክሽ በመዝሙሮችሽ ብዙዎችን ከካንሰር የፈወትሽ የብዙዎችን ከሞት የታደግሽ እግዚአብሔር ሴት ነሽ። ስለዚህ ዛሬ ደግሞ የደማቂዎት አገልግሎት እንደዚህ የደመቁትን በአገልግሎታቸው የምናቃቸውን ሰዎች ይፈልጋል። ስለዚህ እንዴት ነው ያለሽበት የኖሮሽና የተዳርሽ
ያገልግሎትሽ ሁኔታ አሁን ያለሽበትን ለተመልካቾች አውሪ። እጅግ አድርጌ አመሰግናለሁ ዞላ፣ በጣም ነው የማመሰግነው ለዚህ ሁሉ። ከእግዚአብሔር በታች መንገድን የምትከፍተው አንተ ነህ ብዬ አስባለሁ። ቅድም ብያለሁ፣ የእግዚአብሔር ጸጋ ሲመጣ አንዳንድ ጊዜ ይጠቅማል ብለህ ያስከው የሚያስጥለው ነገርም አለ። አንዳንድ ጊዜ ይጠቅመኛል ብለህ ያሰብካቸው እንደማይጠቅም አውቀና አይተህ የምትጥልበትም የሚያስጥልበትም ነገር አለና 8 ዓመት ሙሉ እጅግ ከባባድ መንገዶችን አልፌያለሁ። ከዛ በፊት በጣም ሚዲያ ላይ ትልልቅ መዝሙሮችን፣ ቅኔዎችን በነገራችን ላይ ኮንፈረንስ ለማገልገል ከሄድኩ ቢያንስ 4 ወይ 5 መዝሙሮችን ጽፌ እዛው አገልግዬ ነው የሚመጣው። ያ ሁሉ ስታክ እንዲሆን እየተደረገ ነገር ነው። እና እግዚአብሔር ሲፈጥረኝ የሆነ የጀግንነት መንፈስ ነው እግዚአብሔር ስላስቀመጠኝ፣ እግዚአብሔር እንዴት እንዳሳለፈኝ ራሴ ራሱ አንዳንድ ጊዜ ይታዘባለሁ። እና በዛ ሁሉ መካከል ከሚዲያ ጠፍቼዋለሁ፣ ብዙ እድሎችን አጥቼዋለሁ፣ ብዙ እግዚአብሔር ለኔ ያዘጋጀው ነገሮችን ሚስ አድርጌዋለሁ። ሚስ ያደረግኩበት መነሻዬ ትዳሬ ነው ብዬ ያስኩት ሰው ነው። ማገልገል፣ መውጣት፣ መዘመር፣ እግዚአብሔርን ክብር ማወጅ፣ መናገር በጣም ክፍተት ነበረኝ። ትልልቅ የእግዚአብሔር ሀሳቦችን የከለከለ መስመር ነበረኝ። እና ዲቴል ወደዛ መስመር ባልገባም ትዳር የተባለ ሰው ተለያየን። እሱም አገልጋይ ነው። እግዚአብሔር ቤት ሲያገለግል ነው የተጋበነው። በመካኒሱስ ወንጦጦ መካኒሱስ ውስጥ ነው ሰርጋችን። ነገር ግን በመሃል ምን እንደሆነ በማላውቅ ለአገልግሎት በወጣው ቀን ላይ ነው እቃውን ጭኖ እስከሚመለስ ድረስ ነው ራሱን የሰወረው። ከዛ በኋላ በቤተ ክርስቲያን፣ በሽማግሌዎች፣ በአገልጋዮች፣ በቅርብ ጓደኞች ሁሉን አስጠየቅኩ። ነገር ግን ልገኝ ሊቀርብ አልቻለም። የእግዚአብሔርን ሀሳብ በመሀል ላይ የሚሳረገ ምን እንደሆነ በማላውቅ ሁኔታ፣ በነገራችን ላይ አይደለ ለትዳር፣ ለሀገር፣ ለህዝብ፣ ለሴቶች ገና እየመጡ ላሉት ለአገልጋዮች እግዚአብሔር ሀምብል ክፍት የሆነ ልብ ነው የሰጠኝ። ይሄ ሀገር ነው የሚያውቅ። ነገር ግን እንዲህ ነው ይሄ ነው በሚል ኬዝ በሌለበት ሁኔታ አብረን በምንኖርበት ወጥቶ ሄደ። 1 ዓመት ነው 2 ዓመት ከቆየ ቆይታ በኋላ የፍቺ ወረቀት ይዞ መጣ። ይሄ ክስ መጥሪያ እና በዛ ፍርድ ቤት ቆንኩ፣ ፍቺ ወረቀት ሰጠኝ። ይሄ ለእኔ ከባድ ነው። ቅድም ብያለሁ፣ ይሄ ሁሉ መንፈሳዊ ማንነትን ለመጉዳት ህይወትን ለመምታት ሲመጣ ጳውሎስ እንደተናገረ እግዚአብሔር በአጠገቤ ቆሞ አበረታኝ። እግዚአብሔር መንፈስ አበረታኝ። እግዚአብሔር መንፈስ ሲያበረታ ቤተ ክርስቲያን ከኔ ጋር ነበረች፣ ቅዱሳን ከኔ ጋር ነበሩ፣ የቤተ ክርስቲያን ሽማግሌዎች ከኔ ጋር ነበሩ። እኔን የሚያውቁ አገልግሎቴን የሚያውቁ ማንነቴን ቅድስናዬን የሚያውቁ ቅዱሳን በሙሉ አጠገቤ ነበሩ። ሰውየው ተፈለገ፣ በሽማግሌ ተጠየቀ፣ 3 4 ስብሰባ ተካሄደ። የሚሰማ ሰው አልነበረም። በፍቺ ወረቀት ሰጥቶ የት እንዳለ እስከ ማላውቅ ድረስ ተለያየም። ፍርድ ቤት እግዚአብሔር የሰጠ አገልግሎቴ ጸጋ ይቃወማል፣ ፍቺም እግዚአብሔር አይፈቅድም። 3 4 በሰዎች በሽምግልና በፍርድ ቤት ተነጋግረን እምብ ብሎ እንደዚህ ያለ ሁኔታ ተፈጸመ። ስላልቻለ ነው የሄደው። መቀጠል ስላልቻለ ነው የሄደው። የራሱ ስህተት ሊኖረው ይችላል። እኔ ግን እግዚአብሔር በመቅደሱ በቤቱ እንድኖር እግዚአብሔር ስለረዳኝ ነው ዛሬ በሚዲያ ላይ ማወራው።
ለክ እንደነ እግዚአብሔር እውነት ይዛችሁ እህ ሀቅ ነው እህ እውነት ነው ያልተጨመረ ያልተሸቃቀጠ ንግግር ነው። እግዚአብሔር አምላክ ከኔ ጋር ስለነበረ ዛሬም እግዚአብሔርን ያገለግልኩ ከቤተክርስቲያን ጋር ቤተክርስቲያና ከጎናው አቆማ አይዞ ሽርብቃ እግዚአብሔር እውነት ካንቺ ጋር አለ ብላኝ መክራኝ እግዚአብሔር ቅዱሳን አብሮ ጸልዮልኝ መንፈሴ ተጽናንቶ ማንነቴ እንደገና በርትቶ እግዚአብሔርን ያገለግልኩ እንዲህ ባለ ሁኔታ ነኝ ያለው ዘላ እና ምን ልልህ ፈልጌ ነው አማኝ ስትሆን ቻሌንጅ አይደርስም ማለት አትችልም መከራ አይደርስም ማለት አትችልም ይሄ ሁሉ በውስጤ ላይ ያለው እግዚአብሔር እውነት እንዲመታና እንዲጨነገፍ የሚያደርግ መንገዶች ነበሩ ግን የቀባኝ ራሱ እግዚአብሔር ስለሆነ የጠራኝ ራሱ እግዚአብሔር ስለሆነ አይታን እስራኤላውያን 10 ጊዜ እንኳን እግዚአብሔር ተላላክ ታምራቶች ቢያደርጉም እንኳን ቢፈጽምላቸው እግዚአብሔር ቢያበላቸው ቢያጠጣቸውም እንኳን ቢክዱም እንኳን እግዚአብሔር አብሯቸው ነበር። ለምን? ያኔ የገባው የክዳኑ ቃል እየተከተላቸው እግዚአብሔር እየተከተለኝ አይዞኝ ይያለ ታላላቅ ረሃቦች ታላላቅ ችግርተኝን ጉስቁልና ታላላቅ ረሃብ የሰው ማጣት የሚበላ የሚጠጣ የሚለበስ ምገርም ነገር አማርኛ መዝሙሮች ወላይተኛ መዝሙሮች እግዚአብሔር ለሀገር የተናገረ ትንቢቶች መገለጦች አሉ። ነገር ግን ይሄ ሁሉ ወደ አካል ለብሶ ትውልዱ ጋር ህዝቡ ጋር እንዳይደርስ የሚያደርጉ ቻሌንጆች ቀላል አልነበሩ። ነገር ግን እግዚአብሔር አብሮ ካለ ጳውሎስ እንደተናገረ እንን ገዳገዳለን እና መነታለን እንጂ አንወርቅም። እግዚአብሔር አብሮን ስለነበረኝ ይሁን ዘላ እየዘመርኩ ነኝ። ቤተክርስቲያኗ ቅድስሃን እግዚአብሔር ሰዎች አብሮም አሉኝ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይባረክ። እንደዚህ ያለ ህይወት አሳልፍ ያለው ተላላቅ 2 ወር 3 ወር በእግዚአብሔር ፊት በማልቀስ እግዚአብሔር ሆይ ብየዋለሁ። አሁን በተጽናናው ጊዜ ነው ያገኘኸኝ። እግዚአብሔር ይመስገን። ጌታ ይባረክ። አሁን ወደ ሚዲያ መጥቻለሁ። እግዚአብሔር ህዝብ ቅዱሳንን አገለግላለሁ። እግዚአብሔር በሰጠኝ ጸጋ ባለኝ በቀሪው ዘመን በእግዚአብሔር ፊት ለመሆን እንደገና ከትላንት ይልቅ በተለየ መታደሰ መንፈስ አይደለም ይለው መጽሐፍ ቅዱስ እንደገና ጌታ ኢየሱስ ክርስቶስ ወደ ተወለደበት ወደ ገሊላ እንደገና መጣ። እንደገና እግዚአብሔር ወደ እኔ ከመጣ እንደገና ካደሰ እግዚአብሔር እንደገና ካበረታ እኔ ማን ነኝ? ከመዘመር ባሻገር ከማገልገል በፊቱ ከመቆም እኔ ማን ነኝ? እግዚአብሔርን ሳልዘምር ላልፍ በጣም ደስተኛ ነኝ። አሁን ባለው ሁኔታ እግዚአብሔር አምላክ የተባረከ ይሁን። በጣም ደስተኛ ነኝ። እግዚአብሔር ስም የተባረከ ይሁን። ዘላ ዋው ባለት እግዚአብሔር በቃ ወንዳር ሙፈጥሮኛል ብለሻል። እግዚአብሔር ጸጋውን አብዝቶልሻል። አሜን። ምክንያቱም ያው በጌታ ቤትኮ የቆየሽ ቆይታ እግዚአብሔርን ማወቀሽም ነው በዚህ ሰዓት ጽናት ይሆነሽ። ያው በዚህ ዘመን ያለና እኛ እንደዛ አይነት ቻሌንጅ አንችልም እነቱን ለመናገር ማለት ነው። ምክንያቱም ሰው የሚበላው የሚለብሰው ሰው ካጣ አራምን ይሰራል አገልግሎት አያበላም እየተባለ ነው። ስለዚህ ህይወት ገብቶሽ ይሄን የሚያህል ከባድ ፈተና ይህን የሚያል የጨለማ ጊዜ ከእግዚአብሔር ጋር ሆነሽ እግዚአብሔርም ካንቺ ጋር ሆኖ ስላለፍሽ እኔ በግሌ እግዚአብሔርን ስላንቺ አመሰግናለሁ። እግዚአብሔር ይባረክ። ክብር ሁሉ ለእግዚአብሔር ይሁን። አሜን። ተመልካቾቻችን ያው የምታዩት ነገር ድራማ ሳይሆን ህይወት ነው። አሜን። ስለዚህ በማንኛውም አይነት ሁኔታ ያላችሁ እንደ ርብቃ አይነት ላይፍ ያላችሁ በተለያየ በትዳር በኑሮ በአገልግሎት የምትፈተኑ ሰዎች እኔ እንዲሆኑ ማለት አልችልም። እህታችን እግዚአብሔር ሲት እንዳወራች እግዚአብሔርን ጠብቁ። እግዚአብሔርን ጠብቁ። ምክንያቱም እግዚአብሔር እጅግ በጣም መልካም አምላክ ነው። ጸጋውን አብዝቶልሻል። እኔ በጣም ነው ደስ ያለኝ ማለት በቃ እኔ ስሜቴን መቋቋም አቅቶኛል። እግዚአብሔር ይመስገን። ሌላ ምንም አልልም። አሁን የምትኖሪበት ሁኔታ እንዴት ነው? ለምሳሌ አሁን ያለ ሰምተናል። በጣም እግዚአብሔርን ስላንቺ ፐርሰናሊ አመስግኛለሁ በእውነት እርግጥና
እግዚአብሔር ስላንቺ ይባረክ። ይሄን አምላካችንን እኛ ምናገለግለውን ጌታ በጸናት ይዘሹ ጠብቀሹ እግዚአብሔርን በታማኝነት ያገለግልሽ በመሆኑ እኔ በግሌ በጣም ጌታ አመባረከው። ምክንያቱም እኔ በህይወቴ ብዙ ተስፋ መቆርጥባቸው ኬዞች አሉ። አንዳንድ ጊዜ ነገሮች አለመችም ሲሉ አይና የሰይጣን የሚከሰኝ ሁኔታ አለ። ሰው ብዙ ይሆን አለ አይደል ምትረብሽ ምትከሰሽበት መንገዶች አሉ። በዚህም ዘመን ያሉ አገልጋዮች ላይክ ጥቂቷን ነገር መሸከም አይችሉ እና አይዞሽ እና መሸከም አይችሉ። ግን ይሄን ሁሉ ነገር ተሸክመሽ ዛሬ እንደዚህ ተቋቁመሽ ወለት በእግዚአብሔር ቤት በመጽናትሽ በመቆየትሽ እግዚአብሔርን አመሰግናለሁ። አይዞሽ። ጌታ ይባረክ። ሃሌሉያ መንፈስ ቅዱስ። እና እውነት ተመልካቾቻችን ያው በጌታ ቤት በአገልግሎት መቆየት ቀላል አይደለም። እውነት ቀላል አይደለም። ይህን ሁሉ ነገር ተሸክማ እግዚአብሔርን እያገለገለች ነው ያለችው እህታችን። ስለዚህ እግዚአብሔር ይባርካት። ነው ሌላ ምን እላለሁ? እሺ፣ ጌታ ይባረክ። መልካም አምላክ ነው። ዞላ በጣም ታንክ ዩ ብያለሁ፣ አመሰግናለሁ። እኔ የምኖረው አዲስ አበባ ነው። የማገለግለው እንጦጦ መካኒሱስ ነው። በዝማሬ አገለግላለሁ። ወላይትኛ፣ አማርኛ መዝሙሮች እጅግ በጣም ብዙ ናቸው። እግዚአብሔርን ጊዜ ነው የሚጠብቀው። በእግዚአብሔር ጊዜ ያበቃል ትካዜ እና እግዚአብሔር አንድ ሰው ለማገዝ አንድ ሰው ለመርዳት እግዚአብሔር ራሱ አይወርድም፣ ሰው ነው የሚሰጠው። ይህንን ፍንጭ መንገድን እንድታሳይና እንድትጠቅም አንተን እግዚአብሔር ስለሰጠ ለሌሎችም እግዚአብሔር አርአያ አድርጎ ራእይ ስለሰጠ ስለአንተ እግዚአብሔርን አመሰግናለሁ። በጣም ደስተኛ ነኝ። አዲስ አበባ ላይ ነው የማገለግለው። የትኛውም ቸርች እየዞርኩ ተጠርቼ አገለግላለሁ። አንዳንድ ጊዜ ይሰብካለሁ፣ አንዳንድ ጊዜ ጸልያለሁ፣ እተነብያለሁ፣ እዘምራለሁ። እግዚአብሔር ጸጋውን ሲሰጥ ሙሉ ነው የሰጠኝ። ጤናማ ነኝ። እግዚአብሔር የሰጠኝ ኮንፊደንስ አለኝ። ስለዚህ ጸጋ እግዚአብሔርን ይባርካለሁ። አማኝ በብዙ ቻሌንጅ ውስጥ ነው የሚያልፈው። መጽሐፍ ቅዱስ ስናገር በውሃ ውስጥ ታልፋለህ፣ ውሃው ግን አያሰጥምህም። በእሳት ውስጥ ትሄዳለህ፣ እሳቱ ግን አቃጥልም፣ አይፈጅህም ይላልና እሱ ከበዠ ከጠራ አንተ የነነ ካለ በስሜ ተጠርተሃል ካለ በቃ ይሄ ትልቅ ክዳን አለኝ እና ማለፍ ግድ ነው። ስለዚህ እያለፍኩ ነኝ፣ ደግሞ ማለፍ ያለው እግዚአብሔር አምላክ ከኔ ጋር እስካለኝ ድረስ በጣም ደስተኛ ነኝ። ጌታ ክብሩን ይውሰድ። እንደዚህ ባለ ሁኔታ እንትን እያልኩ እያኮበኮብኩ ነኝ፣ ከፍ እያልኩ ነኝ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ፣ አሜን። ክብር ለጌታ ይሁን። ያው ወደ ማጠቃለል እየመጣን ነው። እግዚአብሔር ስላንቺ የተባረከ ይሁን። እጅግ በጣም ደስ ብሎኛል። ያው ተመልካቾቻችንም ብዙ ነገር እንደተማሩ እርግጠኛ ነኝ። ህይወት ነው አሁን እየሰማን ያለ ነው። ህይወት የተገለጠ ነው፣ የተገለጠ ነው። ታሪክም ብቻም ሳይሆን የተገለጠ ህይወት ነው።
እና እግዚአብሔር ስላንቺ ይባረክ እና አልበም የመስራት እቅድልሽ ውስጥ እስቲ የመጨረሻ ስም ተናገር። ስለዝማሪ አገልግሎትሽ ከዚህ በኋላ ውስጥሽ ስላለው ነገር ተመልካቾች ብዙ አንቺን የሚወዱሽ አሉ። ያው በዚህ ሰዓት አልበም አንድን ዘማሪ ስራ ማለት ከባድ ነው። ቢሆንም ግን አሉ ደግሞ አንቺ በአንቺ መዝሙር የተባረኩ አልበምሽና ብዙ ነገር አንቺን መደገፍ የሚችሉ ሰዎች አሉ። በጣም ማለት ነው ይሄም አገልግሎት ይደግፍሻል እና ብዙም ሰዎች ስላሉ እንደው ምን ትያለሽ ለተመልካቾች? ጠፍተሻል አሉ። ምክንያቱም ይሄ አንደኛው ምክንያት ሰምተናል፣ ሲዲ ማታወጭበት ብዙ መልእክቶች እንዳሉ ሻቃለሁ። እስቲ እሷንም ነገር ብለን ጸልየን አንድ መዝሙር ዘምረን እንጨርሳለን። ደስ ይላል። እግዚአብሔር ይባርክ። እኔ ሳምፕል ሰጥቼዋለሁ አዲስ አበባ ላይ መዝሙሮችን ለመስራት። ነገር ግን ያው ኢትዮጵያ ውስጥ ያለው አገልጋዮች ያለውን ሁኔታ ማንም የሚያውቅ ነው። የቤት ክራይ፣ አስቤዛው፣ ታክሲው፣ ትራንስፖርቱ፣ እያንዳንዱ ነገርን ችለህ ወደ ካሴት መምጣት የማትችልበት ብዙ መንገዶች አሉ እና በጣም ጭንቅ እሱ ጋር ነው። መዝሙሩን በየሌሊቱ እግዚአብሔር በህልም አማርኛውን ወላይትኛውን እግዚአብሔር በየጊዜው ነው መዝሙሩን የሚሰጠው። ነገር ግን እጽፋለሁ፣ አዘጋጃለሁ። ነገር ግን ማን ነው የሚሰማው? ቸርች ብቻ ለአርባ ደቂቃ ከአራት ሰዓት እስከ ስድስት ሰዓት ስድስት ሰዓት ተኩል በሚለው ሰው ብዙ የሚሰማበት አይደለምና ለሰዎች ቅርሶ ነው፣ ላልነበሩ ሰዎች፣ ለዛኑ ጊዜ ላልመጡ፣ ሩቅና ቅርብ ላሉት ይድረስ ብዬ ለመስራት ባለፈው ብዬዋለሁ። ሳምፕል እንደሰጠው አስቀምጨዋለሁ ስለማልችል ኢኮኖሚ ችግር፣ የገንዘብ እጥረት እና በዛ ምክንያት እስካሁን አስቀምጫለሁ። ሰው ብረዳኝ፣ እውነት ሰው ብረዳኝ ቢያግዝ ያንን መስራት ነው የኔ ትልቁ ራዕይ። ሁለተኛ ደግሞ ጠፍተሻል ለሚሉት የአባቴ ብሩካን የእግዚአብሔርን ሀሳብን ከኔ ለመካፈል ለሚፈልጉት ከዚህ በኋላ እግዚአብሔር ይባርክ ካንተ ጋር ቢሆን እንደዚህ መስመር ላይ በመግባት በጸሎት በስብከት በዝማሬ ህዝቡን ለማገልገል ዝግጁ ነኝ። ያው ቅዱሳን እህታችን እግዚአብሔር ሴት እጅግ በጣም የምንወዳት ዘማሪ ርብቃ ያወራችሁን ሁላችሁም ሰምታችኋል። እግዚአብሔር በውስጧ እጅግ በጣም የተባረኩ ከዚህም በኋላ ለሚመጣው ትውልድ የሚተርፍ መልእክት እንዳስቀመጠ እየተናገረችን ያለችው ብዙ መልእክቶችን ብዙ ዝማሬዎችን ያው ይዛ ለመምጣት አሁን ያለንበት ሲዘን ያው እንደምታውቁት ነው። ሁሉም ነገር ከባድ ሆኗል። ለአንድ ዘማሪ ትልቅ ዋጋ የሚያስከፍል ነው። ቢሆንም ግን በርብቃ አገልግሎት የተባረካችሁ በርብቃ ዝማሬ የተጽናናችሁ ደግሞ በዓለም ክፍል ያላችሁ የእግዚአብሔር ቤተሰቦች ርብቃ ከዚህ በኋላ አገለግላለሁ ብላለች። ፌስቡክ ፔጅ ክሬት አድርገናል። ዩቲዩብ ቻናል በስሟ ክሬት ተደርጓል። ከዚህ በኋላ በራሷ ዩቲዩብ ቻናል ትመጣለች፣ ታገለግላለች፣ ላይቭ ታገለግላለች። ኢየሱስ ክርስቶስ ጌታ ነው። ፌስቡክ በራሴ ፌስቡክ ፔጅ ላይ የእሷን አድሬስ አስቀምጣለሁ። ስለዚህ እኔም ደግሞ ደማቂዎት አገልግሎት በአገልግሎቷ በሚያስፈልጋት ነገር መዝሙሮችን፣ ቪሲዲ ምናምን በመስራት የተለያዩ ነገሮችን ያግዛል። ግን ከዚህ በኋላ አሁን እሷ የምትኖረው አዲስ አበባ ከተማ ውስጥ ነው። የቤት ኪራዩ በዚህ ሰዓት ኦቨር ነው አዲስ አበባ ከተማ ውስጥ። ስለዚህ እግዚአብሔር አምላክን ረዥም ዘመን ያገለገለች ታላቅ እህታችን ናት። ቤት መስጠት አለባችሁ ለዚች ለእግዚአብሔር ሴት። መኪና መስጠት አለብን። ኢየሱስ ክርስቶስ ጌታ ነው። እውነት ነው። መኪና መስጠት የምትችሉ ሰዎች አላችሁ። ቅዱሳን በተለያየ ያኔም ባቀረብኩት ፕሮግራም በዳላስ በአሜሪካን የምትኖሩ ቅዱሳን ስትደግፉ የነበራችሁ ሳውዝ አፍሪካም ያላችሁ ብዙ ሰዎች አላችሁ። ርብቃ ከዚህ በኋላ ዋጋ የምትከፍልበት ዘመን ወይም ደግሞ የምትቸገርበት ሲዝን ነው ብዬ አልቀበልም። ስለዚህ እግዚአብሔር የባረካችሁ ሰዎች ስልኳ ከስር አለ፣ እኔንም ማውራት ትችላላችሁ። ከዚህ በኋላ ቀሪው ዘመኗን ያለፈውን ሀዘኗን ረስታ ስብራቷን እግዚአብሔር ጠግኗት በድል በሞገስ የምትኖርበት ዘመን ነው። ስለዚህ ቅዱሳን ደውሉላት።
እግዚአብሔር ደግሞ በተለያየ ነገር ይባረካችሁ። ሰዎች አዲስ አበባ ምድር ያላችሁ፣ በተለያየ ዓለም ክፍል ያላችሁ እንድትደግፏት ስል ርብቃ እህታችንን እንድትደግፏት ከዚህ በኋላ ታልቅሽ አለን እንድትሉ ብዙዎችን ስትደግፉ ስታበረቱ የወደቁትን ስታነሱ አይቻለሁ። ስለዚህ እግዚአብሔር ቤተሰቦች ዛሬ እኔም ደግሞ ጥሪ አቀርባለሁ። ርብቃ በቅርብ ቀን እግዚአብሔር በራስሽ መኪና ታጅበሽ በራስሽ ቤት ኢየሱስ ጌታ ነው በራስሽ አዲስ አበባ ከተማ ላይ ይሄ እግዚአብሔር ሰው ነኝ እግዚአብሔር ከኔ ጋር አለ ማን ያውቃል እግዚአብሔር ነገ ለኔ አዲስ ነገር ካደረገ ፕሮሚስ ገባለሁ እኔ ራሴ ከቨር ማድረግ እችላለሁ እግዚአብሔር ይባርከኛል እቀዳለኝ ብዙ አገልግሎቶችን መኪና እየገዛው ቤት እየሰራው እንደምሰጥ 100% እርግጠኛ ነኝ እግዚአብሔርን ታመኘን ይጣው ስለዚህ እንዳትቀደሙ ቶሎ ብላችሁ እህታችንን ደግፉ ለማለት ነው ተባረኩ ደውሉላ ስልኳ ከስራ አለ ኢየሱስ ጌታ ነው አሜን ነገ መልካም ይሆናል ነገ መልካም ይሆናል ስለዚህ ዘምራለን የመጨረሻ ዘማሬ ተባረኩ ታበካታዮ ተስሎ ነበካነዮ ተስሎ ipekaiyo nupekanuyo tosino ai guagalaga kidage wano gishi mentatage tubatiyaba matidage kitanchatayo kitidage tasintane sitigi dadariya dembaidi kantidage toslasho tashampeneyo haikwaterape ashidage tapekatayo toslo Ne pekaneyo tosilo nu pekanuyo abeti yesusa tanena wosaisi tanena koyaisi Tane fengi akotais Tane na wosaisi Tane na koyaisi Tane fengi akotais Zare di tawa ya gadoni agis Usiko siyana Koiko betana Kotiko toyana Usiko siyana Koiko betana Kotiko doyana Tashempe tosagalata ai kabaka ntayabaka mogetabaka nefatadasa Asai karishin, lakaitishin, shoroi matishin, talahe unnishin, tosa wolikar, shachadasa. Alelo. Iyosus getan. Alelo. Kalo shini yasun sa walikam bahiratida. Gunda shini yasus ga kini birshatida. Duda shini Yesus avalkando yetida Eya gishini saluan keta hanu ketida Tosara da istato nana siya morkia Gita mashay takushyante sa yaruyo Nutuma fai sedage nu Yesusa Numatani ekedage saluatosa Galata emmi adonai Acin nu yukisi Siamorgia
siamor che to sai nuca nuca ga Chegherena la metterena mi tappe massimo mi sciarma hai soia fenna saluano te sai e dis o pai caga neni caga io da gamo Gesù si imarina imarnaga toni ti diaga imarnaga e toni ti diaga imarnaga toni ti diaga imarnaga e co toni ti diaga ai pedeshini tella na danda na gatudan ai tai deshini sia na danda na gatudan kushe deshini oi kana danda na gatudan toye deshini emeta na danda na gatudan etamala gidanna nu to sai haide sina iki ha insau deide wanta tai na merna nu nara des tegerena na meterena Meta pe masedo mi shadam kai so efen Saluano te desayetes upai kaga la neni kaga eko neni kaga tumatane kaga nuni kaga yuda ga mo yesusi imarnaga imarnaga toni de deuga imarnaga Eko toni di diaga imarnaga toni di diaga imarnaga toni di diaga Hallelujah Jesus Christos geta Amen Amen ተመልካቾቻችን በእያላችሁበት የእግዚአብሔር ጸጋ ሰላም ይብዛላችሁ እግዚአብሔር ወጣት መግባታችሁን ይባርኩ የዛሬውን የደማቅ ህይወት ልዩ ፕሮግራማችንን በዚህ እንጨርሳለን ተባረኩ ጌታ ይባርካችሁ ተባረኩ